ይህንን ቃል በሰማው ጊዜ ተቀምጬ አለቀዝኩ የአምልኮ መገለጫን አድርጎ ሲያመጣው አያለ ዘላለማዊ ህይወትን ለማግኘት ለመውረስ ጾም አንደኛ ብሔራውያን ሊቃውንት ስለ ጾም ያስቀምጡትን አይን ጹም እግር ጹም እያሉ ጾም ከህል ከውሃ መከልከል ብቻም ሳይሆን የሰማይም አምላክ ፊት እጾምና እጸልይ ነበር ጾም ክደት ነው ለሰውነት እንደሚስማማው ውሃ ከጥሩ ምንጭ የተቀዳ መጽሐፍ ራሱን ችሎ በጾም ጉዳይ በዚህ ልክ የተጻፈ መጽሐፍ ታላይ የዚህ መጽሐፍ አበርክቶ እንዴት እንመልከተው ራሱን ችሎ በጾም ጉዳይ በዚህ ልክ የተጻፈ መጽሐፍ ታላይ ህይወት ነው ለምሳሌ ጀማሪ ሰው ስለ ጾም ምንነትና ሃይማኖትን መረዳት የሌለው ሰው ይሄ መጽሐፍ ቢያነብ መጀመሪያ መግቢያ ያለው ቀጥሎ ምንጩ ይጠቅሳል ይቀጥልና ደግሞ አፈጻጸሙ ከዛ ምክንያቱ ያመጣል ለምሳሌ ግል ጾም ሲባል ጽጌን የሚጾም ሰው እጾም ብሎ ካወራ ዋጋው እንደሚያጣ ያብራራል ይሄ መጽፍ ላይ ገለጸው የቤተ ክርስቲያን አስተምህሮ ነው ይገልጻል ለምንድን ነው ሲባል ይሄ ለሌሎች ሰዎች የፈቃድ አደለ ፈቃዱን ሰውቱ የሚጾም ስለሆነ በረከቱ በግልጥ ያስረክብሃል የተባለውን እንዲያገኝ ምግብም ከቀረበ በልቶ ያደርጋል የአዋይ ጾም ግን ሲሆን ያ ማድረግ እንደሌለበትና አፈጻጸሙ ልክ መጨረሻ ላይ ጋር ተያይዞ ሶስት ቀን ሆን ሁለት ቀን ይሁን ከበላሁ እችላለሁ የሚለውም በጥልቀት ያብራራል የሚችል ሰው ሐዋርያት እንዳደረጉት መቤታችን ቅድስ ድንግል ማርያም ከቅዱስ ዮሐንስ ጋር ከሌሎችም ሐዋርያት ጋር በመሆን የጌታን ትንሣኤ እስኪያዩ ድረስ ጾመውታል ከዛም ማዘውታል ና ሶስቱ ቀን ይከፈላል ያልቻለ ሰው ግን አርብ ከስግደት በኋላ ቀምሶ ቅዳሜ ተሸራ እንደምትጾም ይህም የቤተ ክርስቲያን አስተምሮ ድንጋጌ መሆኑና ምክንያቱም ምንጩ መሰረቱ ያብራራል እስቲ ጥቅሙ ላይ እንመልከት በዚህ መጽሐፍ ላይ ጾምን ዝም ብሎ ሃይማኖታዊ ግዴታ ብቻ አላደረገም ፈቃድ ምክንያት ምንጭ ያመጣና ደግሞ ጥቅም ያነሳል በጾሙ የሚሰጠው ጥቅምና በተመለከተ በመጽሐፉ የተነሱ ርስ ጉዳዮች ምን ምንድን ናቸው ለምሳሌ እንደነ እመሳሙኤል ሀናን ያነሳል የነ ዮሳፍጥን የነ ጌዲዮንን ራሳቸው ህዝብ እስራኤል ስቴርን ያነሳል ከጸሩት አሁን በተለይ እንደ ሀገር እንደ ግለሰብ በዚህ አጽዋም ላይ የሚመለስ ምሳሌ አለ ራሱ ቤተክርስቲያን የምትመስለው የምታመጣው የምታዘዋል ይሄ ጾም ኦርቶዶክሳዊ ግዴታ ብቻ ሳይሆን ሀገራዊም ፋይዳ አለው ለሀገር ይጸልያል ለቤተክርስቲያን ይጸልያል አንድ ግለሰብ እንደ ግለሰብ ንጹህና ቅዱስ ሆኖ ለእምነቱ ታምኖ ሲገኝ ለሀገርም የሚያበረከተው ዘርፉ ብዙ ነውና እንደው የሚሰጠው ጥቅም እንደ ግልና እንደ ሀገር አይተ ብትመለከተው እንግዲህ ጥሉ እንግዲህ ከደራሲው ስራ ስለምንነሳ ደራሲው የጾምን አስቀድመን እንዳለን መረጃ ብቻ አይደለም የሚሰጠው ስለ ጾም ምንነት ካመጣ በኋላ ይሄንን ከተረዱ በኋላ ሰዎች ቢጾሙ የሚያገኟቸውን መሰረታዊ ጥቅሞች በዘጠኝ ጉዳይ ከፍሎ ያስቀምጣል አንድ ሰው ምን ይጠቀማሉ አንዳንዴ ላይታይ ይችላል ጾም ሊታይም ይችላል እንደ ሰውየው እንደ ተየመልካቹ ሊሆን ይችላል ይሄ ምንነቱን ነው ያስረዳ ከዛ አስቀድሞ ግን ነው ከጥቅሞቹ አስቀድሞ ጥቅሞቹ በደም እንዲረዱ አውኖሽን ወደ ሚያስቀምጡታል አሁን ከካፈጻጸሙና ከዚህ ጋራ ጥቅሙ በደም ሰው እንዲያቆም ማለት ነው ለምሳሌ አንድ ሰው ይጾማል ወይ 9 ሰዓት 11 ሰዓት ይጨርሳል የበለጠ ተጠቃሚ እንዲሆን ምን ማድረግ አለበት አሁን አንዱ ጥያቄ እሱ ልክ ሰዓቷ 6 ድረስ ለመብላት ሽሚያም ሰዓት 10 ይናያል ኢቨን የምግብ ኮንቴንቱ ምግብን መቀየር አይደለም ከስጋ ከወተት ከእንቁላል መቀየር ምንድነው ስለዚህ ጾም የሚጾም ሰው እንዲጠቀም ብፁዓው ነሽ የሚያስቀምጡታል አንድ ሰው ለምሳሌ ዘጠኝ ሰዓት ከሆነ ልክ ሲያልቅ አሁን ሰዓት አልቃል ትንሽ አረፍ ልበል ብሎ የጾም ሰዓቱ ምን ያደርገዋል ገፋ ያደርገው ይላል ይቀጥሉና ደግሞ ገፋ ካደረገው በኋላ ትንሽ ደግሞ ውዳሴውን ዳዊቱን ወይ የመጽሐፍ ቅዱስ ክፍል ላምብ ብሎ የተወሰኑ ምራፎች ለማንበብ ያስኬዳል መለስ ብሎ ደግሞ እስኪ ፀበሉ ልጠጣ ልጠጣ ጸሎተ ማዕደላ ድረስ ሲል ከተሰጠው ብላ አትርፎና ወደሚፈለገው ደረጃ ይሄዳል በዚህም ከኃይል ወደ ኃይል ከብርታት ወደ ብርታት ከመንፈሳዊ ኃይል ወደ መንፈሳዊ በመሄድ በርካታ ጉዳዮችን ይጠቀማል ብለው በብዙ በርካታ ትምህርቶቻቸው ላይ ብፁዓቡነሽኑ ያስቀምጣሉ ይህንንም ደራሱ ያስቀምጡታል እነዚህን ሲጠቀልል ግን የሚገኙት ጥቅሞቹን በዘጠኝ ነጡ ለምሳሌ የሚያስቀምጣቸውን አጠራ አድርገን ጊዜ ስለማይለሆን አንደኛው ጾም ራስን በሉል እግዚአብሔር ፊት ለማስገዛት ተገዥነታችን የእርሱ ለመሆን ይረዳናል የማይጾም ሰው የእግዚአብሔር አይደለም የዲያብሎስ ሆኗል የዚህ ዓለም ሆኗል ለእግዚአብሔር ምቹ አይደለም ስለዚህ ሰው ሲጾም ይጾማል ይጸልያል ነጠናውን አጣፍቶ ቅዳስ ሄዳል ጸበሉን ይጠመቃል ይጠጣል አይሳደብም ሌላ ነገር ውስጥ አይገባም ቀንቱ ነገር ውስጥ አይገባ ወደ መጠጥ ቤት አይሄድም ወደ አልባሌ ስፍራ አይሄድም ራሱን ለእግዚአብሔር ያስገዛል ስለዚህ ይሄ ጥቅም ነው የተረጋጋ ማንነት እንዲኖረን በማህበረሰብ ውስጥ ጭምር ሁሉ ያደርገናል የሚለውን በሰፊ ያብራራል እንግዲህ በስፋት ከሄደን ትምህርት እንዳሆንብን ነው ሁለተኛው እግዚአብሔርን ለመለመን ከእርሱ የሆነው መልካም ነገርን የምንፈልገዋል አሁን እግዚአብሔር እንቢሰጠን የምንፈልጋቸው ነገሮች ማግኘት የምንፈልግ እግዚአብሔር ወንዲ ያደርገልን በጾም ሰዓት ነው ይበልጡ ነው መልስ ስለዚህ በጾም ሰዓት የጎደለን እንዲሞላ የተጣመሙ እንዲቃና የምንፈልገው ለማግኘት እርሱም እንዲሰጠን ምቹ ሰዓት ነው የጥቅም ነው ሰው ጾሞ ጸልዮ የሚያጣው ነገር የለም ሁልጊዜ ግዜ በአገባቡ የጾም ሰው ምን መልስ ያገኛል ማለት ነው ሶስተኛው ጾም ሀዘንን ለመግለጽ ይጠቅማል አሁን ቀደም ከሀገር አንጻር ጨምሩልኝ በግል ሀዘን ያጋጥመን ይችላል በተለያዩ ጉዳዮች ማለት ነው እንደ ግል ብቻ ሳይሆን ደግሞ እንደ ሀገር እንደ ቤተሰብ እንደ ዓለም ደግሞ ብዙ ክራይስስ ብዙ ችግሮች ብዙ አዘል ሊያጋጥመን ይችላል አሁን ዛሬ ብሶ ሲያጋጥም ፖለቲካዊ መፍትሄ በመስጠት ዓለማዊ መፍትሄ በመስጠት ነው ክርስቲያን ግን በዓለም ለሚያጋጥመው ሀዘን ውድቀት መከራ ችግር መፍትሄው ጾም ነው መፍትሄው ጸሎት ነው መፍትሄው ከእግዚአብሔር ጋር መታረቅ ነው ይህን ለምሳሌ ማየት እንችላለን በመጽሐፍ ቅዱስ በመጽሐፈ ነህሚያ ላይ እንዴት እንደጾመ ምን አጋጥሞት እንደጾመ የምንመለከተውን አንድ የመጽሐፍ ቅዱስ ክፍል ለምሳሌ እንመልከት እዚህ መጽሐፈ ነህሚያ ምዕራፍ አንድ ላይ እንዲህ የሚል የእግዚአብሔር ቃል ተጽፎ እናገኛለን እንዲህ ነው የሚለው ምዕራፍ አንድ ላይ ለምሳሌ እንዴት እንደጾመ ይህ አባት ምን እንዳጋጠመው አሁን ካለንበት ተጨባጭ ሁኔታ ጋር ያያይዛል እንዲህ ነው የሚለው ምዕራፍ አንድ ከቁጥር አንድ ጀምሮ ልጅ የነሚያ ቃል በሃያኛው ዓመት በካሊወር ወር እንዲሆነ እኔ በሱሳ ግንብ ሳለው ከወንድሞቼ አንዱ አናኒ ከእርሱም ጋራ ሌሎች ሰዎች ከይሁዳ መጡ አለ እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌም ነገር ጠየኳቸው ህዝቡ ምእመኑ ህፃን አዋቂ ሽማግሌው ሀገሪቷስ ኢየሩሳሌም እንዴት ነች ብዬ ጠየኳቸው እነርሱም የኢየሩሳሌምን ነገር ጠየቅኳል በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድባሉ የሞቱት ሞተዋል ያለቁት አልቋል የተረፉት ግን በምርኮ በእስር ቤት በኦይኒ በረሃብ አለንካ እየተገረፉ ነው በታላቅ ምርኮ ውስጥ ነው ያሉት የኢየሩሳሌምም ቀጥር ፈርሷል ኢየሩሳሌም ፈርሳለች ድሮ እንደምታቃት አደለም በሮቿን በሳት ተቃጥለዋል አሉት መከራውን ሀዘን የነገሩት ይህን ጊዜ ምን አደረገ ሰው ሲሰማ ቁጥር አራት ላይ እንዲላል? ይህንን ቃል በሰማው ጊዜ ተቀምጬ አለቀዝኩ አያሌ ቀንም አዝን ነበር የሰማይም አምላክ ፊት እጾምና እጸልይ ነበር በሀገር መከራ ችግር በግልም ስለ ቤተሰብም ስለ ራስም ሲመጣ መጾም አያሌ ቀንም አለ በቁጥር ለማይቆጠር ረዥም ጊዜም አያሌ ቀንም አለ መቁጠር አልቻለም አዝን ነበር እጾም ነበር እጸልይ ነበር በሰማይ አምላክ ፊት ምን ነው ቁጥሮቹ አፈረሱ ምን ነው ተማረኩ ምን ነው ሞቱ ብዬ አዝን ነበር ስለዚህ ጾም ለማዘን አሁን ካለንበት አንጻር ማዘን ነው ያለብን አሸሸ ገዳሚ ጭፈር አይደለም ስለዚህ ጾም ለዚህ አንዱ የሚጠቅመን ጥቅም መሆኑ ከሰፊ ማብራሪያ ጋር የሚያመጣበት ሌላ ወደ እግዚአብሔር ለመመለስ ለመጸጸት ለንሳ ይረዳል ንሳ የመግቢያ ሰዓት ነው ጸጸት ውስታችን እንዲያድርግ ከእግዚአብሔር ተጣልተን ከነበረ እንድንመለስ ጾም ያደርገናል ይህኛው ነው ሌላኛው ሀይላጋንንት ለማዳከም ጸባጋንንት ለማራቅ ይረዳናል አጋንንት በኛ ላይ ሰለጥናሉ ይመጣሉ ይዋጉናል ግን በምንድን ነው ድል የምናደርገው ሁልጊዜ ከእኛ ጋር ጥንተ ጠላት ናቸው ክርስቲያኖችን ሁልጊዜ ምመንን በውድቀት እንዲኖሩ ከእግዚአብሔር እንዲለዩ አጋንንት ይሰራሉ ያለ ረፍት ማለት ነው ስለዚህ ያንን የአጋነንትን ኃይል መቋቋም የምንችለው በእኛነት ሳይሆን በጾም ነው በጸሎት ነው ድል ማድረግ የምንችለ የሚለውም እሱን በስፋት ያብራራል ሰባተኛው ጾም የበጎ ምግባር ሁሉ ምግባራት አሉ በጣም በርካታ ክርስቲያኖች የሚፈጽሟቸው ምግባራት አሉ የበጎ ምግባራት ሁሉ የመጀመሪያ ቀዳሚዋ ሆን ግን ጾም ነች አንድ ሰው በጎ ምግባር አለው ተብሎ በክርስትና ሲፈተሽ እሱ መሆኑን በደንብ ያሳይ ስለዚህ በጎ ምግባር እንዲኖረን ያደርገናል ሌላው የጾም የጸሎት ምክንያት እናት መሆኗን ጾም የጸሎት ምክንያት መሆኗን ለመጸለይ መነሻ መሆኗን ይህን በሰፊ አብራት መጨረሻ ላይ ህይወትን ለማግኘት ዘላለማዊ ህይወትን ለማግኘት ለመውረስ ጾም አንደኛው ምክንያት የማይጾም ሰው አይርስም ለዚህ በቀላሉ አዳምን ከመጀመሪያው ማንሳት አትብላ ተባለ አትብላ ሲል እግዚአብሔር የሚጎልበት ኖር አይደለም ከገነት እጽዋት ውስጥ የሚጎልበት የሚከስረው የሚጠፋበት የሚያልቅበት ሆኖ ሳይሆን ህግ ሲሰራለት ትእዛዝ ሲሰራለት በገነት ውስጥ ለመኖር ለሚያገኘው ህይወት ዋና መሆኑን ለማሳየት የተጠቀመበት ነው ሌላኛው ጾም የጸሎት ምክንያት እናት መሆኗል ይህንን በሰፊው የሚያብራራና መጨረሻ ላይ ህይወት ዘላለምን ለመውረስ የሚረዳን መሆኑን ያሳያል ለምሳሌ አዳም ግነት መንግስተ ሰማያትን እንዳያወርስ እንቅፋት የሆነበት አለመጾሙ ነው በህግ የተሰጠው ይቺን አትብላ ይቺን አትብላ ሲለው ያቺን እንዳይበላ ያዘዘበት ምክንያት ለእግዚአብሔር የሚጎርልበት የሚያጣው የሚጎዳው የሚከስለው ኖሮ አይደለም ህግን ትእዛዝን ሲሰጠው ነው የእርሱን አምላክነት የአዳም ደግሞ ፍጡርነት ተገዥነት የእግዚአብሔር ገዥነትን ሲያሳየው ነው ስለዚህ ባለማድረጉ ህይወት ክርስቶስን ህይወት የሆነውን ዘላለማዊ ህይወትን አጥቷል ስለዚህ እኛም ስንጾም ስንጸልይ ዘላለማዊ ህይወትን ለማግኘት አንዱ መንገድ መሆኑን በመጽሐፍ ውስጥ በበርካታ መንገድ በዙሩ በብዙ መንገድ የሚዘረዝርልን ይሆናል ማለት ነው ክቡራን ተመልካቾቻችን ጾምና ምጽዋት የሚለው መጽሐፍ በአውደ መጽሐፍ ዝግጅታችን ወደ እናንተ እየደረሰን ያለው ብዙ ጊዜ አጽዋማት ሲመጡ ጾም ሲመጣ ይሁነን ብለን ከተለምዶ ወይም ደግሞ ቤተ ክርስቲያን ከመታስተምረው አስተምሮ የጾምን አግባብነት ካለመረዳት በህዋነት ከመፈጸም ይልቅ በውቀት እንድንጠቀም የሚያደርገን መጻፍ መካከል ወይም ደግሞ ከሚረዱን መጻፊቶች መካከል አንዱ ይህ ጾምና ምጽዋት የተባለው በዶክተር ቃኘው ወልደ የተዘጋጀ ክልስ እትሙ ነው ከዚህ በፊት እንግዲህ 93 እና ወይም 94 አካባቢ ለሁለት ጊዜ ያህል የታተመ አሁን ግን ተሻሽሎና አድጎ። ትልቅ በዚህ መልኩ የመጣ መጽሐፍ ነው ብዙ የምናውቅበትና የምንረዳበት ነው እናንተስ ስትጾሙ በምን አይነት መልኩ ለመጾም አሰባቸዋል ላልተረዳውስ በምን አይነት መልኩ ታስረዱታላችሁ ይህ የሚተላለፈው ለሌላው በማካፈል ደግሞ መንፈሳዊ ግዴታችን መወጣት ሌላው ክርስቲያናዊ ሀላፊነት ነውና አሁንም ከኛ ጋር ሁኑ ብዙ ታተርፋላችሁ መምህር ጾምን በዚህ መጽሐፍ ላይ አንዱ እንደኔ ዝግጅት ከተመለከትኩት የአምልኮ መገለጫን አድርጎ ሲያመጣው አያለሁ ሌላኛው የመጨረሻው ምዕራፍ ምጽዋት ነው እና ምጽዋት አንዱ የጾም ጾም ብቻውን አይደለም ጾም ምጽዋት ስግደት አለው እነዚህ አንድ ላይ የሚፈጸሙበት ሂደት አለ እና ሲያመጣቸው መጀመሪያ አካባቢ በባለፈውም ሳምንት እንደተናገር ነው ብሔራውያን ሊቃውንት ስለ ጾም ያስቀምጡትን አይን እግር ጹም እያሉ ጾም ከህል ከውሃ መከልከል ብቻም ሳይሆን ህዋሳት ሁሉ የሚጾሙበትንና ዝምታን አርመሞን የምንመርጥበት መንገድ ምንጫቸው ምክንያታቸው ያስቀምጥና ደግሞ አፈጻጸማቸው አደራረጋቸው ሂደታቸውን አምጥቶ ጥቅማቸውን ያመጣና አምልኮ መሆናቸውን ደግሞ ያመጧል ስለዚህ ሰው በዘፈቀደ የሚፈጽመው የሚተገብረው ሳይሆን አምልኮውን ሁሉ የሚገለጽበት ነው ይህንንም ከመጽሐፍ ቅዱስ ሁሉ እያመጣ ምስክርነት የተሰጣቸውን ሰዎች ብሔራውያን ሊቃውንት ደግሞ የተቀኙበት ቅዱስ ያሬድ በድጓው አባ ጊዮርጊስ ስጫው በመጽፉ ያብራራበትም እንግዲህ ያመጣል ና ይህንን ሀሳብ አንተ እንዴት ተመልክተዋል እንግዲህ ይሄ ጾም አምልኮ መሆኑን ራሱን መጨረሻ ላይ አንዱ ቅድም እንዳልኩትኝ እንደ ህግ ብቻ እንዳይታይ አንድ ክርስቲያን አንድ ኦርቶዶክሳዊ ሰው የአምልኮ የምንለው እግዚአብሔርን ለማምለኩ መገለጫው በአምልኮተ እግዚአብሔር ውስጥ የሚያመልከው እግዚአብሔርን እንዴት እንደሚያመልከው የእግዚአብሔርን ሐሳብ እየኖረ እንዴት እንደሚፈጽሙ ማሳያ ነው ስለዚህ አንድ ኦርቶዶክሳዊ ኦርቶዶክሳዊ ለመሆኑ መገለጫው ይሄ ነው ከዚህ በፊት ግን ምን ያደርጋል ለአምልኮ አራት ምክንያቶችን ያመጣል አንድ ሰው ለዚህ አምልኮ ላለመገዛት በአምልኮ ውስጥ ላለመሄድ እንቅፋት የሚሆኑበት ላለመጾ ምክንያቶቹ ምንድን ናቸው በአምልኮ ላለመሄድ የሚለውን ይዘረዝራል ለዚህ አመክኔው መልስ ሰጥቶ ነው አምልኮ መሆናቸውን የሚያስረዳው ለምሳሌ የሚያስቀምጧቸዋሉ አንዳንድ ሰዎች ይሄንን ጾም ለስጋቸው ከማድላት ከአምልኮ ውጭ ምን ብለው ነው ብጾም እከሳለሁ ስጋዬ ከአጥንት ይጣበቃል የማሰብ አቅም ይቀንሳል ለበሽታ አጋለጣለሁ ውድቀት ያጋጥመኛል የሚል ስጋቶች ይሄ አይደለም ብሎ ለዚህ እንደማይከሱ እንደማይገረጡ እንደማይጉዱ ይበልጥኑም ደግሞ ይህን ስርዓት አምልኮ በመፈጸማቸው በሰውነት እንደማይከሱ በእውቀት ደግሞ ከእውቀት እንደማይጓደሉ የጤና መጓደል እንደማያጋጥማቸው መልስ ይሰጣቸዋል ከትምህርት ማነስ ደግሞ አንዳንዶቹ ከግንዛቤ በተሳሳተ መንገድ ወደ ወድ የሚገባ እንጂ ወደ እንዲ ያረግስም እንዲ እንዲ እጅ ሳይታጠ የሚሉትን ደግሞ መልስ ይሰጣቸዋል ስርዓት አምልኮ ይሄ ነው ከስርዓት አምልኮ አንጻር አባቶች ሊቃውንቱ ቅድም የተባሉት የጠቀስካቸው እነ ቅዱስ ቄርሎስ እነ ቅዱስ ያሬድ ይሄን አድርጓል ኖሮበታል ማስተምረዋል የሚለውን መልስ ያነሳና ይሄደላቸዋል ከኑፋቄ አንጻር ደግሞ ስፔሲፊክ ኑፋቄን አድርገው ደግሞ የሚሄዱዋሉ መጾም ኑፋቄ ነው አያስፈልግ የሚላል አለ መጾም ነው ኑፋቄ እዚህ ተመልካቾቻችን ማስመር ያለባቸው አለ መጾም ነው አለ ኑፋቄ ነው ጾምን አያስፈልግም ኑፋቄ ነው አለመጾም ደግሞ መናፍቅነት ነው የክርስትና ደግሞ መገለጫው አማኝነቱ የሚገለጸው መጾሙ መሆኑን በስነ ነው አራተኞቹ ይህንንም በጣም ምእመናን ማስተዋል ያለባቸው በተጽዕኖ ስር በጓደኛ ተጽዕኖ ፕሬር ጓደኛ ወይም የሆነ ሰው ለመምሰል ፈልገው ይህ ዘመናዊነት ሳይገባው እንዲሁ ንፋራ ባላለሁ ሙዴሎ ይሄ ቄስ ባላለሁ እኔ ቄስ አልገደልኩ እኔ መኖክሴ እንዲህ አላደረግኩ የሚል ከንቱና ተረተረት የማያዋጣ ውስጥ ገብተው ስርዓት አምልኳቸውን አይፈጽሙ ስለዚህ የተገቢ አይደለም የቤተክርስቲያንን ትምህርት በአግባቡ አውቀው ከጠጽኖ ወጥተው ነፃ ሆኖ ኦርቶዶክሳዊ ተዋህዶ ቤተክርስቲያን በምታስተምሮ መንገድ መሄዳቸው እንደሚያዋጣቸው እንደሚያስመሰግናቸው በምድርም በሰማይም በአግባቡ መልስ ይሰጣል ይህን ያደርግና የአምልኮ አምልኮ ለመፈጸም መጽሐፉ አራት መሰረታዊ መንገዶችን ይድባቸዋል የሚያስተምርበትን መንገድ ስናየው ማለት ነው አንደኛው ከትምህርት አንጻር ያነሳል ከትምህርት አንጻር አምልኮ አምልኮን የምንፈጽምበት ነው የሚለውም ከትምህርት አንጻር ማለት ከአስራው መጽሐፍት ከብሉይ ከአዲስ ከቅዱሳን አባቶቻችን ከሊቃውንቱ አንስቶ ያስተምራል ይሄ እንዲህ ነው ብሎ በትምህርት መንገድ አንዱ ለሶስት ብሎ ለምሳሌ ቅድም እንዳልከው ቅዱስ ያሬድ አይን ይጹም ጆሮ ይጹም የሰውነት ህዋሳቶቻችን ሁሉ መጾም አለባት እርግጥ ይሄ ጾም ቀን የሚጾም ጾም ነው ምመናን ማስተዋል ያለባቸው ራሱን የቻለ ቅድም የጾም ወቅት ብለን አልፈነዋል ዝርዝሩ ስለማንገባ እንጂ 365 ቀን አይን ከሚያው ዝሙትን ሊሆን ይችላል ከማየት መጾም አለበት ለምሳሌ ወደ ሴት አትመልከት ይላል ወደ ሴት ሲል እናት ሴት ነች ሴት ልጅ ሊኖረን ይችላል ሴት ይችላል ሴት የስራ ባለር በዝሙታዊ አይን አለማየት ጆሮ ከመስማት ዘፈንን ከመስማት ዋዛ ፈዛዛን ከመስማት ማለት ነው የምስጉን ነው በክፎች ምክር ያልሄደ ምክሪ ወንበር ያልተቀመጠ እንደሚለው ልባምላ ቅዱስ ዳዊት በመዝሙር አንድ ላይ ከነዚህ መከልከሎች ያስመጣል እና 365 ቀን የምንጾማቸውን እነዚህን አስቀምጠዋል በትምህርት መንገድ 65 ቀን በጾም በሕግ በተቀመጡ ውስጥ ምን እንደሆኑ ቤተክርስቲያን ምን እንደምትል ያስቀምጣ ከሥራት አንጻር ደግሞ ቀኖ ነው ምንድነው የሚለው ፍታ ነገስቱ ዲዲስቂላው የቤተክርስቲያን የሥራት መጻፍቶች በኋላ አባቶች ደግሞ በየዘመኑ ሊያሻሽሉት ይችላሉ አሁን ለምሳሌ ቀደም ያነሳው አሳ ይበላል አይበላም የሚለውን ክርክር ሲኖረው ዘንበለትን እ አሳ ይበላል አይበላም ካሳ በስተ ይላል የሚለውን አሁን የዚህ እችን ጉዳይ አይደለም ሲል በየጊዜው የሚነሱ ሊቃውን ተብይተክታል ቅዱስ ሲኖዶስ በሊቃውን ተብይተክታል አቅራቢነት ቅዱስ ሲኖዶስ ይወሰናቸው ውሳኔዎች እነዚህ በዝርዝር ያስቀምጥልናል መቼ እንዴት ከየትኞቹ አዲስ ጉዳይ ቢነሳ እንኳ አስረው ይሄዳሉ ማለት ነው በነገራችን ላይ እዚህ ምን ብሎ ነው የሚያስቀምጠው ማንም ሰው በጾም ምክንያት ቢከራከር ይላል ፍታ ነገስቱ አንቀጽ 15 ወደ መጨረሻው አካባቢ ላይ ቢከራከር አድሉ ወለ ጾም ለጾም አድሉ ድንች ይበላል አይበላም ብሎ አንድ ሰው ይከራከር በቃ ባትበላ ይሻላል ወደ ነፍስ ነው ማድላት ያለብም ይላል አንጻር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዶግሞን ቀኖማን ይዛ የቆየችበት መጽሐፍ ቅዱስን ራሱ ወደዚያ በቃ ነው አንዱ በትውፊት ነውና ከትውፊት አንጻር ጾምን የስራተ ጾምን አምልኮውን ዘርዝሮ ያመጣል ከዛ መጨረሻ ላይ አተገባበሩ እንዴት የሚለውን ከአባቶች አስተምሮ አንጻር በዝርዝር አንድ ሰው ለመፈጸም ስርዓት አምልኮም በአገባቡ እንዲያደርግ እንዳይቸገር አድርጎ በግልጽ ብላኬንድዋይት ቁጭ አድርጎ ያስቀምጥለታል በዚህ መንገድ ነው መጽሐፉ የሚሄደው መልካም ግሩምና እጅግ በተበጠረ መልኩ ይህ ልክ የሆነ ቦንፊት ተጣርቶ እንደሚቀር ወይም ደግሞ ጠሎና በንጹህ መልኩ ታይቶ ለሰውነት እንደሚስማማው ውሃ ከጥሩ ምንጭ እየተቀዳ መጽሐፍና አፈጻጸሙም ደግሞ በምን አይነት መልኩ መተግበር እንዳለብን የአባቶቻችን የቀደሙት የመነኮሳት የሐዋርያት የምእመናንም ጭምር ታሪክ ያለበትና አስተምሩ ምክንያቱም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰውን ለማዳን በዘመነ ስጋዌው እነዛ ፈሪሳውያን የጠየቁበትን ከዛ ቤተ ክርስቲያን የምታስተምርበትን እያብራራ ያመጣል በአጠቃላይ የዚህ መጽሐፍ አበርክቶ እንዴት እንመልከተው እኔ ጾም ሲባል ለምሳሌ ጾም ስርዓቱን ያመጣል እነ ቅዱስ ዳዊት የጾሙት ከስጋና ከቅቤ መከልከል የነ ነቢዩ ዳንኤልን የሌሎችም ያመጣና ቤተክርስቲያን አስቀድሞ ነቢያት የፈጸሙት በኋላም ጌታችን መድሃኒታችን ኢየሱስ ክርስቶስ አድርጉ ብሎ ያሳየው መሆኑን ለትውልዱ ታስተምራለች እና ሰዎች በዚህ ያሳስታ እና ከስጋና ከንትን መከልከል ሳይሆን ፈቃድን በሚገባው መልኩ እግዚአብሔር እንዲቀበለው በፍቅር ፍጹም በትህትና የሚተገበር መሆኑን ያስረዳል ና እንጠቅልለውና የዚህ እንደ እንዳጠቃላይ አበርክቶ አንድ ምእመን ቢያነበው መምህራንስ ማጣቀሻ ቢያደርጉት ያልደረሰበት ቦታ ራሱ ቢኖር ይሄ መጽሐፍ በጾም ላይ ምን አይነት ምላሽ አዲስ ነገር ያገኛል እንግዲህ ወደዚህ ማጠቃላይ ስንመታ መጽሐፉን የሚያይሰው በጣም በነገረ ጾም ላይ ሰፊ ጥልቀት ያለው መጽሐፍ ነው መነሻው መጀመሪያ ላይ እንዳመጣውት ብዙ ጊዜ ስለ ሶም ስንሰማ እኔም ሊሆን ይችላል እርግጠኛ ነኝ ይሄን ማየው አንተም መጽሐፉን ስታነበሉ ሊሆን ይችላል ጾም ተብሎ አንድ ሰው ሊያስተምር ሲል ስንነሳ አሳንሰን ምን ሳናሳንስ ሳናሳነስ መጽሐፉን ገስተን ወይም ተወሰድ ወይም በቤተ ብናነበው በጣም በጾም ጉዳይ ላይ የሐሳብ ስፋት ጥልቀት ያለበት የሊቃውንቱን እይታ ሁሉ በሰፊው መንገድ በተንታኔ በጣም ተረጋግቶ አራት ነገሮችን አይቼበታለሁ ለምሳሌ ቅዱስ ጳውሎስ ምንድነው ስታስተምር ዝለፍ ምክር ገስፅ እያለ ሄዳ አንተ ግን ስበክ አስተምር መጀመሪያ ይሰብካል ደሞ ይምክራል ደግሞ እምቢ ብሎ በጾም ደሞ ከሄዱ ደሞ ይዘልፋል ክሳ በላይ ከሆኑ ደሞ መጽሐፉ አንዳንዴ እንደ አንድ መምህር ቆሞ እኔ ቃኘ ሲገስጽ በሆነ አካል ቆሞ መጽሐፉን ሳናብ ሲገስጸን እንዲሚያደርጓል እንዲማ ይሄ ብሎ ደግሞ የቆመ መምህር አንድ አባት የምናከብረውን ትልቅ አባት ሆኖ በመጽሐፍ ውስጥ ስለዚህ መጽሐፉን የሚያነበሰው ከመጽሐፍ ውስጥ በጣም በነገረ ጾም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በስፋትና በጥልቀት ያውቅበታል በቃ ኦርቶዶክስ ቤተክርስቲያን ማን ቅዱስ ያሬድ አየዋት ወደድኳት አፈቀርኳት ማነቷን አወኳት እንደሚሉ ቤተክርስቲያኒት በጾም ላይ ያላትን ይት ባህል አስተምሮን በአግባቡ ለመረዳት ቀዳሜና ወሳኝ መጽሐፍ መሆኑን በአግባቡ ነው ሌላው መጽሐፉ መጽሐፍ ብቻ ሳይሆን የሆነ ጉዳይ መረጃ መስጠት ብቻ ሳይሆን አበርክቶቱ ስነ ጽሁፋዊ ውበትና ጥንቃቄውን በሌላ ትንታኔ ውስጥ ሊታ ይችላል ሌሎችም ሰዎች ለስነ ጽሁፍ ውበት ለእያንዳንዱ ሀረግ ለእያንዳንዱ ቃላት ተጠንቅቆ ነው የሚያስቀምጠው ለመልካ ፊደል ጭምር ማለት ነው ለዚህ ነው ከመጀመሪያ ሁለት መቶ ገጽ አሁን አራት መቶ አካባቢ ሲያደርግ ሀሳቡን አስፍቶት መልካ ፊደልን ሲጠነቀቅ በየትኛው ፊደል ተኛው መልክ ቤተኛው ሀሳብ ብገልጽ ቤተክርስቲያንን ይወክላል ቤተክርስቲያንን በሜላት እንዴት አድርጎ ይገልጻል የሚለውን የሚያሳየው ይሄ ትልቅ አበርክቶት ነው ብቻ አይደለም በጣም መጽሐፉን የምናደንቀው ትልቅ አበርክቶት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጾም ጉዳይ ላይ ቀጣይ ትውልድ ተነስቶ ጥናት ምርምር ቢያደርግ በዚህ ጉዳይ መጻፍ ቢፈልግ መነሻ ትልቅ ሶርስ አለው። ይሄ አንድ ራሱን የቻለ ይቻለ ነው ሌላኛው የዚህ አበርክቶትን ደግሞ የምንመለከተው ደራሲው አንዳንድ ጊዜ በቤተክርስቲያን ውስጥ ሆነ በአለም አንዳንድ መጽፍት ታማኝ ያለ ሆኖ ጉዳይ እርሳቸው ጾም ይልና ሲሄድ ምንም እንኳን ጉዳት ባይኖራቸውም በውስጡ ያሉት ሀሳቦች ጉዳት ባይኖራቸውም ከተነሱበት ርስ ውጪ ሲዳክሩ ሌላ ቦታ ሲሄዱና አንባቢውን ሲያደክሙ እና ይሄ ግን ታማኝ ነው ጾምና ምጽዋት ብሎ ተነሳ 80% ጾምን 20% የተነሳበትን ምጽዋትን ያነሳል ለተነሳበት ርዕሰ ጉዳይ መልስ ለመስጠት ከአስ እስከ ከጠግስ ሄዱ በዚህ ጉዳይ እያንዳንዱ ሊቃውንት ምን አሉ የሚለውን ለማምጣት ሲሄድ መልስ ሲሰጥ ሲያስረዳ መልሶ መላሱ ይህ ትልቅ አበርክቶትም ለጥናተና ምርምር ለመረዳት ለግለሰብ ለአስተማሪዎች ለመምራ ለሊቃውንቱ ሁሉ በሌላም ቋንቋ ቢጻፍ ሰፊ የሆነ የሚያብራራ ነው አላማ አድርጎ የተነሳበትን ጉዳይ መጨረሻ ላይ ይዘጋል አላማውን ያሳካል ከዛ በኋላ ምዕመናን ተረድተው መጽም መፀሌ ዋጋን ጠቅምን ማግኘት የነሱ ይሆናል ማለት ስለዚህ ለኢትዮጵያ ቤተክርስቲያን አንድ ነው እኔ እስካሁን በማቀው ደረጃ እንደ አቅሜ መጽሐፍትን ልሰበስ ሞክራለኝ በዚህ ልክ የተጻፈ በእኔ ነው የምለው ምናልባት ምእመናን በጣም እጃቸው ላይ በእኔ ልክ ካዩቸው ቤተሳፍትን ራሱን ችሎ በጾም ጉዳይ በዚህ ልክ የተጻፈ መጽሐፍ ከሌሎች መጽሐፍቶች ጋር ጾምን አንድ አድርጎት የተጻፉ የተወሰነ ፔጆች ወይ አንድ ምራፍ ወይ በሁለት ምራፍ ወይ በኑስ ምራፍ አሉ ይሄኛው ግን አበርክቶቱ በጣም ትልቅ ነው ራሱን በቻለ መንገድ ሰፊ ቮሉም ብሔራዊ ሊቃውንትንም ዓለም አቀፍ ሊቃውንት ስኮላርስ የምንላቸውን ቅዱሳን አባቶችንም የኢትዮጵያ ኦርቶዶክስ ተዋሪ ቤተክርስቲያን ያላትን በርካታ የብርሃና መጽሐፍትን ጭምሩሉ በጊዜ ጥንታዊ መጽሐፍትን ሁሉ አገላብጦ እዚህ ውስጥ ያካተተ ነው እና መመናን ቢፈትሹት ብዙ ያገኙበታል ብዙ ያትርፉበታል ብዙ ይማሩበታል ብዙ እንደሚያገኙ እኔም ተስፋ አድርጋለሁ መልካም እንግዲህ ለዚህ ላነሳናቸው ጥያቄዎች በዚህ መጽሐፍ ላይ ያለውን እጅግ በጣም በአማርና በተብራራ ቁጥብ ግልጽ አጭር በሆነ ነገር ግን መመናን በብዙ ወስደው መመንዘር በሚችሉበት ልክ ነው የሰጠህንና መጽሐፉ በገለጽከው ልክ እነሱ ደግሞ ቢያነቡት እኛ አሁን ለዚህ ለዝግጅቱ እንዲረዳም በዚህ ቋጨ ነው እንጂ ብዙ ያነካናቸው ርዕሰ ጉዳዮችና ሀሳቦች አሉ መጽሐፉ ቅድም አንተም እንዳነሳኸው የግርጌ ማስታወሻዎቹ ራሱ አሁን የሆነ ክርክር ያነሳና በሌላ ጊዜ እንዲተባለ ተባለ በዚህ ዘመንም እንዲ ተባለ ይልና ከስር ወዲያውኑ ሰው የትም ቦታ ሳይድ የግርጌ ማስታወሻ ያስቀምጣል ሌላው እንደ መጽፍ እንደ ጠንካራነት ወደኸውና መርጠኸው እንድትከተለው ተአማኒ ከሚያደርገው ሶርሶች የወሰደባቸው ዋቢ መጽሐፍ ታጠቃቀስ የሆነ ሰው ቢነሳ ሰውየው የግል ሀሳቡን ወይም ደግሞ ድራሲው የግል ሀሳቡን ብቻ ሳይሆን የጻፈው ምንጮቹን አምጥቶ የቤተ ክርስቲያን አስተምህሮ የሊቃውንት የሐዋርያቱ ፍቺ ምን ነበር የሚለውን ስዕላዊ በሆነ ልንረዳው በሚገባን ቋንቋ በአማንነት ጸረ እዚህ ላይ ሀሳብ ሰጥቷልና ተለምዷዊ ቋንቋዎች ጾም ምጽዋት ሲባል ሰምተን በችልተኝነት ለምናልፍ ሰዎች ጭራሽ ምንም እንደማናውቃቸው እንዳንዲስ እንድንጀምራቸው የሚያበረታታና ወደ ውስጥ የሚያስገባ መጽሐፍ ነው ይህም ያለበት መንገድ የመጽሐፉ ሂደትና አቀራረብ መንገዶቹ ነው ይልና በዚህ ያነሰዋል እንግዲህ በአማን ነጸረ በብዙ መጽሐፍቶቹ ከሚታወቁት የቤተ ክርስቲያን ጸሐፍቶች መካከል አንደኛ ነው እና እንግዲህ ተመልካቾቻችን እነሱ በዚህ መንገድ ያንብቡት እኛ ግን ክብር ይስጥልን እንላለን ዚህ ድረስ መተስላ እግዚአብሔር አምላካችን ያክብርልን ቃል ህይወት ያሰማልን ተመልካቾቻችን አንተ ስትከታተሉት የነበረውን የአውደ መጽሐፍ ዝግጅታችን ባለፈው ሳምንት የጀመር ነው እና ዛሬ መቋጫውም በዚህ መልኩ አግኝቷል ማለት ነው እንግዲህ ወራቶቹ ወይም ደግሞ ሳምንታቶቹ የጾም ናቸው ጾምን ደግሞ ስንፈጽም ቤተ ክርስቲያን ያስተማረችው ትምህርት በአውደ ምረት የተሰበከው በመጽሐፍት ያሉት የቀደሙት ሊቃውንት ያስቀመጡት ያገኙትን ጥቅም የጌታችን ትእዛዝ በምንረዳው እኛ መፈጸም በምንችለው አግባብ የበኩላችን አስተዋጽኦ በምን አይነት መልኩን እንፈጽም የሚለውን ምላሽ የሰጠ መጽሐፍ ወደ እናንተ አድርሰናል እናንተም ለሌሎች እንዲደርስ እንድታደርጉ በዚህ አጋጣሚ መልእክታችን እናስተላልፋለን የዛሬው ዝግጅታችን በዚህ ተቋይቷል ሳምንት በሌላ መጽሐፍት እንገናኛለን ቸር ያቆየን